ታላቅ ግን ለ15 ቀን ብቻ የሚቆይ መልካም ዜና ከዲኤምሲ ሪል ስቴት በግንባታ ሥራ ከ25 ዓመታት በላይ ያስቆጠረው ዲኤምሲ ሪል ስቴት ቦሌ በከፈትነው አዲሱ የሽያጭ ቢሮ የመኖሪያ አፓርትመንቶችንና የንግድ ሱቆችን ከታላቅ ቅናሽ ጋር ለሽያጭ አቀረበ ለመኖሪያ መቼ ለኢንቨስትመንት እጅግ ተመራጭ በሆነው በመዲናችን አዲስ አበባ ከሜክሲኮ 7 ኪሎ ሜትር እንዲሁም ከቦሌ ኤርፖርት 9 ኪ ሜትር ርቃት ላይ በሚገኘው በለቡ መብራት ኃይል በ65000 ካሬ ሜትር ላይ ያረፉ አፓርትመንቶችና ሱቆችን በመሸጥ ላይ ነው አፓርትመንቶቻችን ቅንጡ ናቸው ከስቱዲዮ እስከ ባለ አራት እጅግ በሰለጠነ በአሉሚኒየም ፎርም ወርክ የሚሠራ የብሎኬት ሥራን አስቀርቶ በኮንክሪት የተገነባ የልጆች መጫወቻ የመዋኛ ገንዳ ግዙፍ የገበያ ማዕከል በቂ የመኪና ማቆሚያና የኤሌክትሪክ ኃይል መሙያ ጣቢያ የተዘጋጀለች ለአጭር ጊዜ ብቻ የሚቆይ ታላቅ ቅናሽ በተወሰኑ ቤቶች ላይ ተደርጓል ይፍጠኑ ለበለጠ መረጃ እንዲሁም ቀጠሮ ለመያዝ ሞባይል 0907624462 ላይ አሁኑኑ ይደውሉ ደስታው እዚህ ይጀምራል አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሣው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለወታል ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናች አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርሶ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988 ከውጭ አገር በዋትሳፕ 0930 01 አፍሮ ሆሊላንድ የጉዞ ወኪል ይህ አዋዜ ነው ሚሊዮነሮች በገፍ በሚጋፉባት አሜሪካ በጃፓንና በአውሮፓ እንደዚሁም በአረብ አገሮች መዲና ኢትዮጵያዊ ሼክ ሁሴን መሐመድ አላሙዲን ብዙም የይን ቅንድብ ላያስነሱ ይችሉ ይሆናል እኚህን ሰው በአፍሪካ ከተሞች በተለይም በሀገራችን አዲስ አበባ ያውም ካዛንቺዝ መንገድ ላይ በዝግታ በምትነዳ ሼሮኬ መኪና ጋቢና ከሾፌሩ ጎን ግራጫ ሱፍ አድርገው በአዘን ምክንያት ያቀመቀመ ጢማቸውን መለየት እስኪቻል ድረስ ለመመልከት የቻለ ኢትዮጵያዊ ግን አይደለም የአይን ቅንድቡ መላ ሰውነቱ ጭምር እንደ ኳስ መንጠሩ አይቀርም በወራ ሰኔ 2291 ከሰዓት በኋላ የሆነው ሚሄ ነው በዚህ ጽሑፍና በክስተቱ መካከል አሁን ላይ ቆመን ስናየው የሩብ ክፍለ ዘመን ርቀት ወይም ልዩነት ቢኖርም ለእኔ ግን የአራት ደቂቃ ያህል እንኳ አይሰማኝም ሰውየው አላሙዲን በልጅ በዋቂው በወንድ በሴቱ ሕይወት ውስጥ በሚስጥር የተያዙ መሆናቸው ገልጽ ነው ቶ አንድ ቀን ከዚህ ሕይወት ቢከላክሉኝ በሚል አንደባ በቅንጅ ጎበስ በዚች ከራስ በላይ ጣራ ለማዋቀር መቻል የዜግነት መብት ሳይሆን የፍጹም እድለኛነት ጉዳይ በሆነባት የዓለም ክፍል ያለአንዳ አጀብ መስኮቱ ዝቅ ብሎ በተከፈተ መኪና ዓላሙዲንን እና በሰባት ሜትር ርቀት በሾፌር በሚነዳ መኪና ሲያልፉ ማየት ሕይወትን ከባድ ስነ ልቦና የቀውስ ውስጥ ይጥላል በነገራችን ላይ ሰውየውን መሐመድ ብለው የሚጠሩ ሰዎች አጋጥመውኛል። ለእኔ ግን መሐመድ ስላቸው ከእኛ መዓል እንዳንዱ ያደረኳቸው ያደረግኳቸው ስለሚመስልኝ አላሙዲን ማለትን መርጫለሁ ስሙ ትንሽ ለኢትዮጵያ ጆሮ እንግዳ ስለሚመስል ታሪኪንም ያጣፈጥልኛል ብዬ ነው የምንተላለፈው በመኪና ነበረ እሳቸው ገና አስፋልት ባልጠገበች ጎመናማ ፎርዊል ሮኬ እኔ በጓደኛዬ ቀይ ቅብላዳ ሳማራ ባለ አንድ በር መኪና የእሳቸው ጉዞ ከካዛንቺዝ በመውጣት ምናልባትም ወደ ታላቁ ሆቴላቸው ሸራትን ለማቅናት ሲሆን እኔና ጓደኛዬ ደግሞ ውዝ ፍለግሶ ለማወራረድ ያገናኝን ቦታ ካዛንቺዝ ቶታል አጠገብ ነው የተለመደው የትራፊክ መጨናነቅ ጉዞአቸውን ዝግ አድርጎታል ከጎናቸው ተቀምጦ መኪናዋን የሚያሽከረክረው ዕድለኛ በሁለት እጆቹ መሪውን ጨብጦ በማያቋርጥ ሳቅና ፈገግታ ውስጥ ስለሆነ ጉዳይ ያወራቸዋል የእሳቸው አቀማመጥ ትንሽ ወደ ታች ሸርተት ያልሆኖ የፊታቸውን ስሜት ማንበብ ያስቸግራል እናም የሼኩን ቀይ ፊት ቁጥርጥር ልጫ በሐዘን ምክንያት ሆን ተብሎ እየተተወ ወይም ያቀመጠመ ጢምና እንዲሁም ክረባት አልባ ግራጫ ሱፍ አሻገር ስመለከት የመጣልኝን ሐሳብ ልሳቸው እንጂ ለማንም አልነክረም ችግሩን ያየዋቸው እንጂ እሳቸው አላየኝ በዕለት ሩጫና በከራራ ፀሐይ በተሳክረው ሕዝብ መካከል እሳቸውን የመሰለ በአንዲት ይደረግለት ትእዛዝ አንድን ምናምንቴ ወደ ከበርቴ አንዱን መናጢ ያለ ዲቪ ከአዲስ አበባ ወደ አሜሪካ ሊያስፈነጥዙ ማይሳ ናቸው ሰው ያለ ጥርጥር እንደ ፈርጥ እንደ አልማዝ ያንጸባርቃሉ ስለዚህም ምናምን እንዳጨሰ ሰው አይኔ ተጎልጉሎ እስኪወጣ ድረስ አፈጠጥኩባቸው እሳቸው ግን አላዩኝም ሊያዩኝ የሚፈልጉ እንደ ጀማሪ ሳሊ የብሩሽ መለማመጃ ንድፍ የሆነ ምስል የሆነ ደብዛዛ ነገር ነው ሊታያቸው የሚችለው ይህን ያጫወትኳቸው ሰዎች ረት መስገንበል አንተ እኮ ገንዘብ አይኖርህም ሲሉ አንድ በማውቃትና በመወዳት የኦሮምኛ ተረት አቋርጣቸዋለሁ ከነ ከነ ኢሲ ካቲካላቡሲ በማለት እሱን እሱን ተሆና ካቲካላችንን ቅዳልን ወይም ቅጅልን እንደማለት ነው ታዲያ አላሙዲንን በቅርበት ማየት የሚያስከትለው የሥነ ልቦና ፈተና ምንድን ነው ብላችሁ ልጠይቁ ትችላላችሁ እኔም ደስ ብሎኝ መለሳለሁ እስካሁን ድረስ እሳቸውንና እኔን እንዲህ አቀራርበ ለማገናኘት ያበቃኝን የካዛንቺዝ ቶታል የትራፊክ መብራትን አመሰግናለሁ ጅማ በየትኛው ምህዋራችንን ይናሳቸው እንገናኝ ኖርሃል በእርግጥ ምድር ላይ ሆነን በጣሀይ ዙሪያ በመሽከርከር የምንገናኝ መሆናችንን ሳይንሱ ያስረዳል ሳይንስ ለዘላለም ይኖር ይሁን እንጂ አንድ ሰው በርካታ አስርት ዓመታት ሙሉ በአንድ ስፍራና በማይለወጥ የህይወት ልምድ ውስጥ እጅ እጅ ሲኖር ምን ይቺ የጋራ ምህዋር እኔን ሌላው ቢቀር ቆጵሮስን እንኳ አታሳይኝም ቆጵሮስ ስለ አንድ ታሪክ ትዛለኝ የማሌዥያ አካል የሆነች ብሩኔ የምትባል ደሴት አለች የዚህ ደሴት ሱልጣን ከአሜሪካዊ ቢልጌትስ በፊት ቁጥር አንድ ሀብታም የነበሩት ቢሊየነሩ ሐሰናል ቦልኪያስ ይባላሉ ታዲያ አንድ ጊዜ ለሥራ ጉዳይ ከአያሌ ተከታዮቻቸው ጋር ወደ ቆጵሮ ሲያምሩና ሂልተን ሆቴል ይይዛለሁ ጉብኝታቸው ወይም ቆይታቸው ተጠናቆ ሂሳብ ሲያወራርዱ ከ መቶ ሺህ ዶላር በላይ ለመላ የሆቴሉ ሠራተኞች ቲፕ ያደርጋሉ መላው ሠራተኛ በየእጁ ማባጋ ማሽን ይዞ ሂሳቡን ሲካፈል ዓለም አቀፉ ሆቴል ብታምኑም ባታምንም ለግማሽ ቀን ተዘጋ እንደ የገርልም እና የብሩኔይ ሱልጣን ዛሬ ከሰው በታች ሆነዋል ከዓለማችን ቅልጥ ያሉ ሀያ ሀብታሞች ዝርዝር ውስጥ ስማቸው የለም የገደላቸው የገዛ ወንድማቸው ነው የገንዘብ ሚኒስትርም የነበረው ይህ መዘዘኛ ወንድማቸው ለሴትና ለፈረስ ቁማር ያለው ፍቅር ግለት አባይን ያፈላል ገንዘባቸውን ለሴትና ለፈረስ ረጭው በሱም ጦስ ከሰው ጎዳና ወጥተው የብሩኔ ስልጣን ሁለተኛ እንኳ ለመሆን አልቻሉ ወደ ጉዳያችን እንመለስ በዛች አንድ ቃ ቆይታ ስለሳቸው አንድ ሺህ ሀሳቦች መጡብኝ የመጀመሪያው የሰውየት ናቸው የሚል ነበረ እውነት ነው ካዛንቺስ ትራፊክ መብራቱ ጋር ካለም ነጎን ነው ግን በተግባር እንደዛ ነው ወይስ ሌላ የሚነበረ ጥያቄ በዛች ቀጽበት ቢያንስ እሳቸው ሦስት አህጉር ውስጥ ሊሆኑ ይችላሉ ሥራዎቻቸው የሚገኙባቸው መካከለኛ ምሥራቅ አውሮፓና አሜሪካ የእሳቸውን ውሳኔና እሽታ ፊርማና ገንዘብ የሚፈልጉ ከሺህ በላይ ጉዳዮች ይኖራሉ በስልክ በፋክስ ወዘተ ሁሉም ቦታ ጉዳዮችም ሆነ ሰዎቹ እንደዚሁም ያሉበት ቦታ ቢራራቅምና ቢበዛ ይሄ ለሳቸው አስቸጋሪ አይደለም ሁሉም ቦታ በአንድ ሊገኙ ይችላሉ ቢያስፈልግም በየአብራ ጉዳዮቻቸው ስም በቀጠሯቸው ሙያተኞች በሾሟቸው ሽሟንት ወይም በጉዳይ አስፈጻሚዎቻቸው አመካኝነት አስፈላጊ ሆኖ ከተገኘም መገኘታቸውና አካላዊ ሊያደርጉት ይችላሉ። ለምሳሌ በዛች ቅጽበት አንድ ወዳጃቸው ለሥራም ሆነ ለጨዋታ ከሳውዲ አረቢያ ደውሎ ባክ ዛሬ ራት አብረን እንብላ ቢላቸው አውሮፕላናቸውን አስነስተው ፀሐይ ሳጠልቅ ሊደርሱ ይችላሉ አሁን ካሉበት ስፍራ እስከ ጆርጅ ቡሽ ሀገር አሜሪካ ድረስ ያለው ርቀት ደሳቸው ይበዛ ግማሽ ቀን ነው ከአዲስ አበባ ሳውዲ አረቢያ ከዚህ ከአዲስ አበባ ሻሸመኔ ማለት ነው ደሳቸው በአውሮፕላን ጉዞ ቪዛ የማግኘት የሞት ሽረት ትግል ሳይኖር ትኬት መቁረጥ ሳያስፈልጋቸው ቡኪንግ የበረራ ሰዓት ኦቨር ገለመኔ ሳይኖር እንደ አሞራ ክንፋውጦች ማለት ቢፈልጉ የአምሮታቸው ከሆነ ደሳቸው ምንችግር አለ ታዲያ አኮነ ማታታ ይላሉ ኬንያኖች ችግር የለም ማለታቸው ነው ሰሜንና ደቡብ ንፍቀ ጎረቤታሞች ሆነው የሚታዩቸው ሰውና ሰሜንና ደቡብ ንፍቀ ወይም ሰሜንና ደቡብ ዋልታ ጎረቤት ሆነው ለሚታዩቸው ደሳቸውና ድሬዳዋ ያለ ወዳጅን በአይነ ሥጋ ለመገናኘት ያብቃን ብዬ በትካዜ በስልክ በምልያ ይግለሰብ መካከል ስለ ሕይወትም ሆነ ስለ ዓለም ሊኖረን የሚችል ግንዛቤ ተጓዳኝ መስመር ነው አልተገናኝተውም ስለዚህም ከጓደኛዬ ላዳ ሳማራ ዘልዬ በመውጣት በጃንዌ ጊዜ እንደማስታውሰው ኮቴን መኪናቸው ፊት ለፊት አንጥፌ አዳ ሰው ያርጉኝ ብዬ ሙጥኝ ልላሳኩ ወዲያው ደግሞ ዙሪያውን የከበበው ህዝብ እንዲህ የሚነጠፍላቸው ምናን ቢሆነ ነሳቸው ማለትና ማስተዋል ከጀመረ ማንነታቸውን ማወቁ ስለማይቀር ያለምንም ጥርጥር ጥምቀት ያለ ወቅቱ ካዛንኪስ ላይ ይፈጠራል የህዝብ ትርምስ ተፈጥሮም ተረጋግጭን ደመሞት አሰብኩ በተለይም በአካባቢው የነበሩ ነዳያን የኔን ሊዘር ጃኬት ለብሶ መለመን ከቅንጦትና እግዚአብሔርን በጦር ከሞጋት ነጥለው ስለማያዩት በእንዴት አይነት ሽሚያ እና በጉሽ የሚያር ቀራመቱኝ እንደምንፈልጉ ሳስብ ልቤ ከዳኝ ልቤ ቢከዳኝም ጭንቅላቴ መጨቅጨቁን ሊያቆም ግን አቻለም አፍ አውጥቶ የሚናጋ ይመስለኝ እና ይህን ፈርቶ ሰባት ዘር ወደኋላ ሰባት ዘር ወደፊት ዘመዳዝ ማድን ሁሉ ከድህነት ምን ጥቆ ሊያወጣ የሚችለውን ይህን ታላቅ ድግ ታልፋለ በዚህ ጊዜ ገነ ወገን በአንድ ስፍራ የመጨረሻ ትንፋሽን በመተንፈስ ከዚህ በሞት እየተለየ የአስር ወር መድኒት አቶ ማዳፋ ልብስ ለብሶ ተጎሳቅሎ ስለተገኘ ስለታየ ብቻ የሆኖ ሰው ሶሌባ ስላሉት ብቻ አንዱ ወይም ብዙዎቹ ጨፍጨፎ ገሎት ይሆናል አሁን ማን ምንስ የሚሆነው የሆነው አርሄን ቅንጦት ነው እስቴራ እስክን ተመልከት አንገት ማስገቢያ ጎጆ ለማግኘት ከአሁን ወዲያ ስንት ኪሎ ዜና ማንብብ ነው። ወይስ በሊዝ ተወዳድር ትገዛ ነው መሬት እብድና እንዴ ሌላው ቢቀር እንኳ ከኪራይ ቤቶች አስተዳደር አነስተኛ ቤቶች አንዱን እንኳ በኪራይ ለማግኘት ያስበ ስንት የተመላለስክ እንደ ተሳካለ ሳየሁ አይደል የእኛ ዝነኛ ደሃ በሊሄድና ፊታችለት ዝርጋ ተመልካች ሊነካ አይችልም ይህን ያረጋግጥላለሁ ምናልባት ሾፌሩ ቦዲጋርዳቸው ሊሆን ይችላል ያለ ጥርጥር ዘል ወርዶ ጸጉሩን እየወጣ ወደ ዳር ከወጣ በኋላ በስተቀኝ ከጎድና ጥንቶችህ በታች ጉበታ አከባቢ ደጋግሞ ደጋግሞ ጊዜ ሊረግጥ ይችላል ቶሎ የምትሞት አይመስልኝ ቢያንስ በህክምና ስማሚ አሜሪካንን ታያት ይሆናል ምናልባት ምናልባትም አጋጣሚውን ተጠቅማ አስታማሚ የሚል አንዱ ቤተሰቦችን አብረህ ይዘው ልቅ ትላለ በእርግጥ ሰው ምን ይለኛል ክብሬና ዋርጃ አስፋልት ላይ ለደመና ልተኛ ብለትጨነቅ ይሆናል ጅል አይነቱ ለ ይሆናል እንጂ ወንድሜ ሁሉም እንዳንተ ይነጠፋል አንተ ሌዘር ጃኬት ልብሰ በመነጠፈ ከሆነ የምትገረመው ኮብራውን እየጋለ በሚዘረጋውን ነው ይሄ ሁሉ ሲሆን የአላሙዲን መኪና አሁንም በትራፊክ መጨናነቅ እንደቆመ ነው ድሮ ማውቃት የፈረንጅ ተረት ትዛለች ኦፖርቱኒቲ ኖክስ ዘ ዶር በት እድል በር ታንኳኳለች ግን አንዴ ብቻ ነው እንደ እንደማለት ነው ምናልባት ይቺ የኔ አንዷ ትሆን እንዲህ ብዬ በሀሳብ ተወጠድኩላችሁ ውጥረትና ኩራት በሕይወት እውነታ ተደቆሰው በጭንቅላት የቀኝ ክፍል ኋላ ለለዘላለም ያንቀላፉ ልሞቼ የድንገት ነፍስ ዘርተው ፊት ለፊት የጭንቅላቴ ክፍል ወደ ግንባሬ ብግፍ ያገቡ ወዲያውኑ አንድ የታፈረና የተከበረ ግቢ ውስጥ የጓሮ አትክልቶቼን ዋሳ ሳጠጣ በምን አብራ ሴን አገኘሁት ባለቤቴን እንደና የትክለም መብራት የሚያብረቀርቅ ረዥብ ቀሚስ ለብሳ አንገቷ ላይ የሚበራው አልማዝ ብልክ ድርግም እያለ ምሳ ቀርቧል ስትት ስማኝ የሰኖችና የጥልፊያዎች ግጭት እንደሚሰማኝሉ የቤቱ ሰራተኞች እና ጥልፊያ በጥልቂት ይታየኛል ልጆቼ ግራንድ ቴንስ ይጫወታሉ አስገራሚው ቢላ ቤት የተሰርቶ ያገኘውት ከከተማ እጅግ ወጣ ብሎ በሚገኝ የተፈጥሮ ልን መሀል ይመስለኛል የቤተሰቡ ሁለት ኮብራዎች ፊታቸውን ወደ ቤቷ አዝሮ ቆመዋል መልኳ ወደ ጥቁር ያደላ የቤተሰቡ ሄሊኮፕተር አለች። ከቤት በኋላ በሰፊ ወራንች ውስጥ የላሞች ድምፅ ይሰማኛል የማረባቸው በርካታ እንሰሳት የቤቴን ገርባ የገነት ጓሮ አስመስሎታል አትክልቴን ውሃ ማጠጣት ሆቤ ነው ማንበቢያ ክፍሌ የተዘረጋውን መጽሐፍ አስታወስኩ ጃኩዚ ውስጦኜ ማንበብ ወሰንኩ ምሽት ምሽት ላይ በሰራቱኞቼ ዙሪያ ያገባው ትከቦ ጨረቃንና ከዋክብትን የማስተውልበት ጉብታ ስፍራ እናፈቅኩ ከምሽቱ ቅዝቃዜና ከዛፎቹ ነፋሻማ ማትንፋሽ መሃል እንዲህ ነው ብዬ የማልገልጸውን የምሽት ድምፅ እንደ ሙዚቃ እየኮሞኮም ወደ ሰማይ ሰክቼ ታየኝ በማልቆጣጠረው የደስታ ስሜት ስጦጌ ባትናንቀኝ ይህ ሁሉ ሆነ ግን አሁንም መድፈር አልቻልኩም። እሳቸውም ብዙ አልጠበቁኝም የግሪኩ ፈላስፋ ሶቅራጥስ ከክርስቶስ ልደት በፊት በ399 ዓመት ዓለም ሞት በፈረዱበት ሰዓት አንድ የተናገረ መሰናበቻ በቻ ትዛለችኝ አሁን መለያየታችን ነው አላቸው ጓደኞቹ እኔ ወደ ሞት እናንተም ወደ ሕይወት ማንኛችን ወደ ተሻለ ቦታ እያመራ እንደሆነ ከእግዚአብሔር ውጭ የሚያውቅል እኔና የአላሙዲን የሰሊሃ 2991 የቀትር በኋላ የካዛንቺዝ ትራፊክ መብራት ግንኙነት አበቃ እሳቸው ወደ ሸራትን እኔም ወደ ውዝፍ ለቅሶ ማንኛችን ወደ ተሻለ ቦታ እያመራን እንደነበረ ያለ ሰው ቅላጠ የሚያውቅ የለም ይህ አዋዚያ ነው አድማጮች ቀደም ሲል ያሰሙኋችሁ በያቁብ ነገር በጽሔት ላይ የዛሬ 21 ዓመት የወጣ ነው ለትዝታ ለጨዋታ ነው ያጋረዋችሁ የጻፍኩት ድርጊቱ ከተፈጠረ አራት ዓመት በኋላ ስለሆነ ነው እንጂ ድርጊቱ የሆነው ከሩብ ክፍለ ዘመን በፊት ነው ማለት ነው የተጻፈው ግን ከ21 ዓመት በፊት ነው ያዝናናቸዋል ብዬ ነው በተረፈ አዋዜን ላይክ ሼር ሳብስክራይብ አድርጉ ይህ አዋዜ ነው አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ተንሳይ የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናች ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለውታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣይና የኩለ ጾም ጉዞ ምዝገባ ጀመረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0931198 አፍሮ ሆሊላንድ የጉዞ ወኪል አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ተንሳይ የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይሎታል ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔልሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣይና የኩለ ጾም ጉዞ መዝገባ ጀመረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮችን አድራሻ ቦሌ መድሃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0930111998 አፍሮ ሆሊላንድ የጉዞ ወኪል